ሰላም ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ እለታዊ ነጫጭር የስፖርት መረጃዎች ከላንጋ ነው ስፖርት ቀርብ ያለው ለቻናል አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ እንዲሁም ላይክ ና ሼር ማድረጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ ቸልሲዎች በሪያል ማድሪድ እየተፈለገ የሚገኘውን አምብላቸውን ሪስ ጀምስ የሚለቁት ሪያል ማድሪዶች ፌዴሪኮ ቫልቨርዴን ለመልቀቅ ፈቃደኛ ከሆኑ ብቻ ነው ሲል ዲፌንሳ ሴንትራል ዘግቧል ሪያል ማድሪዶች ለረጅም ጊዜ ነው ሪስ ጀምስን እየተከታተሉት የሚገኙት ተጫዋቹንም ከቸልሲ ማስኮብለል እንደሚፈልጉ በስፋት እየተዘገበ ይገኛል ነገር ግን ቸልሲዎች ደግሞ ሪስ ጀምስን መልቀቅ አይፈለጉም። ተጫዋቹም እስከ 2028 ከሰማያዊቹ ጋር የሚያቆይ ኮንትራት አለው ይህንን ተከትሎ ግን ሪያል ማድሪዶች አሁንም ቢሆን ተጫዋቹን መፈለጋቸውን አላቆሙም ይህንን የተረዱ ቸልሲዎች ደግሞ ተጫዋቹን ለመልቀቅ በትንሹ ፌዴሪኮ ቫልቨርዴን ሪያል ማድሪዶች እንዲሰጣቸው ለመጠየቅ መዘጋጀታቸውን የተገለጸው ሪስ ጀምስ በቅርቡ የክለቡ አንበል የተደረገው ነገር ግን በጉዳት ምክንያት በተደጋጋሚ ከሜዳ እየራቀ ይገኛል ተጫዋቹ ዘንድሮም ለተደጋጋሚ ጉዳት ተዳርጓል አሁንም በቀዶ ጥገና ሲያጋጥሞ የነበረውን ጉዳት እያስታመመ ይገኛል ይህንን ተከትሎ ተጫዋቹ ለአራት ወር ገደማ ከሜዳ እንደሚርቅ ነው የተገለጸው የሆነም ሪያል ማድሪዶች አሁንም ፍላጎት እንዳላቸው የተገለጸው ይህንን ተጫዋች ማስፈረም የሚፈልጉ ከሆነ ግን ፌዴሪኮ ቫልቨርዴን ለቼልሲ ለመስጠት ፍቃደኛ መሆን እንዳለባቸውን የተገለጸው ትላንትና በተደረገው ጨዋታ ላይ ሮሚዮ ላቪያ ወደ ሜዳ ገብቶ መጫወት ችሎ ነበረ ነገር ግን ከትላንትናው ጨዋታ በኋላ መጠነኛ የሆነ ጉዳት እንዳጋጠመው እየተገለጸ ይገኛል አሰልጣኝ ሞሪሲዮ ፖቸቲኖም ከጨዋታው በኋላ ተጫዋቹ በጥሩ ሁኔታ አይደለም ጨዋታውን ያጠናቀቀው ብዙም የከፋ እንደማይሆን ተስፋ አድርጋለው ሲሉ ነው የገለጹት ሮሚዮ ላቪያ በክረምቱ ከሳው ዛምፕተን ከፈረመ በኋላ ለቸልሲ ምንም አይነት ጨዋታን አላደረገም በጉዳት ምክንያት ከሜዳ ርቆ ነበር በቅርቡም ወደ ሜዳ ይመለሳል ተብሎ ሲጠበቅ ነበረ በትላንት ትናንት ና ሁለት ፓላስ ጋር በተደረገው ጨዋታ ላይ ወደ ሜዳ ገብቶ መጫወት ችሏል ነገር ግን ጨዋታውን በጥሩ ሁኔታ አልጨረሰም የህመም ስሜት እየተሰማው ነው ጨዋታውን እያጠናቀቀውና ና አሰልጣኝ የሞሪሲዮ ፖቸቴኖም የሮሚዮ ላቪያ ጉዳይ ትንሽ አሳስቦኛል ብዙም እንዳልተጎዳ ተስፋ አድርጋለሁ ሲሉ ነው የገለጹት ቸልሲዎች ሮሚዮ ላቪያን ከሊቨርፑል ጋር ተፎካከሮ ነበረ ያስፈረሙት ነገር ግን እንደፈለጉት ተጫዋቹ በፕሪምየር ሊጉ እየረዳቸው አይገኝም በማንቸስተር ዩናይትድ እና በርካታ ክለቦች እየተፈለገ የሚገኘው ፖርቹጋላዊው የቤንፊካ የአማካይ ስፍራ ተጫዋች የሆነው ጆ ኔቬስ አዲስ ኮንትራት ከክለቡ ጋር ለመፈራረም እየተነጋገረ እንደሚገኝ ተገልጿል የ19 ዓመቱ ጆ ኔቬስ ከማንቸስተር ዩናይትድ እንዲሁም ከሪያል ማድሪድ ጋር ስሙ በተደጋጋሚ እየተነሳ ይገኛል ይህ ወጣት ተጫዋች የውል ማፍረሻም በኮንትራቱ ላይ አለው አሁን ላይ የውል ማፍረሻው 120 ሚሊዮን ዩሮ ወይንም ደግሞ 14 ሚሊዮን ፓውንድ ነው ቤንፊካዎችም የተጫዋቹን ኮንትራት በ ራዘም የውል ማፍረሻውን ከፍ ማድረግ እንደሚፈልጉ ነው የተገለጸው በትንሹ የተጫዋቹን የውል ማፍረሻ ወደ 150 ሚሊዮን ዩሮ ወይም ደግሞ 130 ሚሊዮን ፓውንድ ከፍ ማድረግ እንደሚፈልጉ ነው የተገለጸው ጆ ኔቬስ ገና በ19 ዓመቱ በርካታ ክለቦች ናቸው እየፈለጉት የሚገኙት የተጫዋቹ ኮንትራት አሁን ራሱ እስከ 2028 ነው የሚቆየው ነገር ግን የውል ማፍረሻውን ከፍ ለማድረግ በማሰብ ብቻ ቤንፊካዎች አዲስ ኮንትራት ተጫዋቹን ለማስፈረም እየሰሩ እንደሚገኙ ነው የተገለጸው ሚናይትሮች በአሁኑ ሰዓት ለስፖርቲንግ ሊዝቦርን እየተጫወተ የሚገኘውን የፊት መስመር አጥቂ የሆነውን ቪክቶር ኮሬስ ለማስፈረም የሚደረገውን ፉክርም ለመቀላቀል መወሰናቸውን ኤክስፕሬስ ዘግበዋል ቸልሲ አርሳል በተደጋጋሚ ስማቸው ከቪክቶር ጌኮሬስ ጋር እየተነሳ ይገኛል ነገር ግን አሁን ማንቸስተር ዩናይትዶችም ተጫዋቹን ለማስፈረም የሚደረገውን ፉክር ለመቀላቀል መወሰናቸውን የተገለጸው ነገር ግን ተጫዋቹን በክረምቱ የዝውር መስኮት ለማስፈረም ሙከራ እንደሚያደርጉ ተገልጿል ተጫዋቹ የውል ማፍረሻ እንዳለው ነው እየተገለጸ የሚገኘው ቹን ማስፈረም የሚፈልግ የትኛውም ክለብ የውል ማፍረሻውን መክፈል ይኖርበታል ቸልሲዎች በከፍተኛ ሁኔታ ተጫዋቹን ለማስፈረም የሚደረገውን ጥረት በመምራት ላይ ይገኛሉ ነገር ግን ዩናይትዶችም ተጫዋቹን ለማስፈረም የሚደረገውን ፉክር ለመቀላቀል መወሰናቸው ነው የተገለጸው የአርሳሉ አሰልጣኝ ሚካኤል አርቴታ በጥር የዝውር መስኮት ተጫዋቾችን እንደሚያስፈርሙ አስታውቋል። ምክንያቱ ነው ሲልገል ጠንካራ መሆን እንፈልጋለን ቀጣዩን ሳምንታት በምን አይነት መልኩ እንደምንቀጥል ማየት ተፈልጋለሁ ከዛ በኋላ ግን ራሳችንን ማጠናከር በምንችልበት ቦታ ላይ እናጠናክራለን ሲል ነው አሰልጣኝ ሚካኤል አርቴታ የገለጸው በጥር የዝውር መስኮትም የተወሰኑ ተጫዋቾችን ለማስፈረም ሙከራ እንደሚያደርጉ ተገልጿል ዘ አትሌቲክ በትናንትናውለት ይዞት የወጣው መረጃ እንደሚያመለክተው ከሆነ አርሳሎች ከገንዘብ ጋር በተያያዘ በርካታ ገንዘቦችን አውጥተው ተጫዋቾችን ማስፈረም ይከብዳቸዋል ስለዚህ በጥሬ ዝውር መስኮት በውሰት ውል ተጫዋቾችን ለማስፈረም ሞከራ ያደርጋሉ ሲል ነው የገለጸው የተከላካይ መስመር ተጫዋችን ማስፈረም ይፈልጋሉ ያለው ዘአትሌቲክ የባየር ሙኒኩ ማስ ዲሊክትን ሁኔታን በቅርበት እየተከታተሉ ይገኛሉ ቢሆንም ለተጫዋቹ ሊጠየቅ የሚችለውን ገንዘብ በጥሬ ዙር መስኮት ከፍለው ማስፈረም ይከብዳቸዋል ሲል ነው የገለጸው ማቴስ ዲሊክት ዘንድሮ በባየር ሙኒክ ብዙም የመሰለፍ እድል እየተሰጠው አይደለም ተጫዋቹ በአብዛኛው እየተ የተቀየረ ነው ወደ ሜዳ በመግባት ላይ የሚገኘው በስምንት የቡንደስሊጋ ጨዋታዎች ላይ ብቻ ተሰልፎ መጫወት ችሏል በአንድ የሻምፒዮንስ ሊግ ጨዋታ ላይ ብቻ ነው መጫወት የቻለው ባየር ሙኒኮች በአሁኑ ሰዓት ዳይወተ ኦፓሜካኖን ና ኪሚንጄን ነው በብዛት በተከላካይ መስመር ቦታ ላይ እየተጠቀሙ የሚገኙት ማቴስ ዴሊክት ደስተኛ እንዳልሆነም እየተገለጸ ይገኛል አርሳሎችም አሁን እየተጫዋችን ሁኔታ በቅርበት እየተከታተሉ ይገኛሉ ነገር ግን ተጫዋቹን ከገንዘብ ጋር በተያዘ ማስፈረም ይከብዳቸዋል ሲሉ የገለጸው እንዳጠቃላይ ግን አርሳሎች በጥሬዙ ክቡር መስኮት በውሰት ውል ተጫዋቾችን ለማስፈረም ሞከራ ሊያደርጉ እንደሚችሉ ነው የተገለጸው ከማንቸስተር ዩናይትድ አርሰናል ና ቶተናም ሆትስፐር ጋር ስሙ እየተነሳ የሚገኘው አርተር ቬርሜሪን የዚህን የውድድር አመት እዛው በሮያል አንትዌርፕ የመጨረስ ፍላጎት እንዳለው አስታውቀዋል ወጣቱ አርተር ቬርሜሪን ዘንድሮ ምርጥ የሚባል ጊዜ ነው በማሳለፍ ላይ የሚገኘው ይህንን ተከትሎ በርካታ ታላላቅ የአውሮፓ ክለቦች ተጫዋቹን ለማስፈረም ፍላጎት አሳይተዋል ተጫዋቹንም በ25 ሚሊዮን ፓውንድ ቶትናም ሆትስፐር ለማስፈረም እየተደረገ ያለውን ጥረት በመምራት ላይ እንደሚገኙ ነው የተገለጸው ነገር ግን ከዚሁ ጋር በተያያዘ የሮያል አንትዌርፕ ወጣት ተጫዋች አርተር ቨርሜሪን የ18 ዓመት ወጣት ተጫዋች ነው በዚህ የጥር የዝውር መስኮት ክለቡን የመልቀቅ ፍላጎት እንደሌሎ ነው ያስታወቀው እንደ ምክንያትም ያቀረበው ታዲያ ክለቡን ከለቀቀ በኋላ ሊፈጠር የሚችል የአሰልጣኝ ለውጥ በተጫዋቹ እድገት ላይ ተጽዕኖ ሊኖርበት ስለሚችል ነው በዚህም መሰረት ነው ተጫዋቹ እስከ ክረምቱ ወይም ደግሞ እስከ ውድድር ዓመቱ መጨረሻ በሮያል አንትዌርፕ የመጨረስ ፍላጎት አለኝ ሲል በትናንትና ዕለት ከቤልጅየሙ ሄት ኒውስ ቦልድ ጋር ባደረገው ቃለ መጠየቅ አስታውቋል በተላላቅ ክለቦች መፈለጉ እንዳስደሰተው የተናገረው አርትር ቨርሜሪን ነገር ግን የውድድር አመቱን እዛው በሮያል አንትዌርፕ የመጨረስ ፍላጎት እንዳለው ነው የገለጸው ማንቸስተር ሲቲዎች ክላውዲዮ ኤችቬሪን ለማስፈረም መስማማታቸው እየተገለጸ ይገኛል ለተጫዋቹ ዝውውርም 25 ሚሊዮን ፓውንድ ለመክፈል መዘጋጀታቸውን የተገለጸው በአጠቃላይ ተጫዋቹን ባርሴሎናዎችም ይፈልጉ ነበረ ነገር ግን አሁን ሲቲዎች ተጫዋቹን ለማስፈረም የሚደረገውን ፉክር በደል ማጠናቀቃቸው ነው እየተገለጸ የሚገኘው በቀጣይ ቀናት ውስጥም የተጫዋቹ ዝውውር ይጠናቀቃል ተብሎ ይጠበቃል አጠቃላይ ተጫዋቹ ለማንቸስተር ሲቲ ከፈረመ በኋላ በውሰት ለተጨማሪ ዓመት እዛው በሪቨር ፕሌት የሚቆይ ነው የሚሆነው ተጫዋቹ 18 ዓመት በኋላ ወደ አውሮፓ ይመጣል ተብሎ ይጠበቃል ከዛ በተረፈ ግን የዓለም ዋንጫው ከ18 17 በታች ማለት ነው ለአርጀንቲና ብሔራዊ ቡድን ምርጡ የሚባል እንቅስቃሴ ያደረገውን ክላውዲዮ ኤቸቬሪን ለማስፈረም አሁን ማንቸስተር ሲቲዎች ከጫፍ መድረሳቸውን የተገለጸው በቅርቡ ይጠናቀቃል ተብሎ ይጠበቃል የማንቸስተር ዩናይትዱ ሜሰን ማውንት ወደ ልምምድ ተመልሷል ሜሰን ማውንት በአትላንትናው ለት ከማንቸስተር ዩናይትድ ጋር ልምምድ መስራቱ ነው የተገለጸ የሚገኘው ይህ ለዩናይትዶች ምርጥ የሚባል ዜና ነው በርካታ ተጫዋቾቻቸውን በጉዳት ምክንያት ያጡት ማንቸስተር ዩናይትዶች አሁን ሜሰን ማውንትን መልሰው አግኝተውታል ሜሰን ማውንት ከቸልሲ ከተዘዋወረ በኋላ ብቃቱ ብዙም የክለቡን ባለስልጣናት እያስደሰተ አይገኝም ነበር በዛ ላይ ደግሞ ጉዳት አጋጥሞትም። ለረጅም ጊዜ ከሜዳ ርቋል አሁን ግን መመለሱ ለተጫዋቹም ለክለቡ መልካም የሚባል አጋጣሚ ነው የሚፈጥረው ተጫዋቹም በቀጣይ በሚደረጉ እንቅስቃሴዎች ላይ ዩናይትድን እንደሚያገለግል ነው የተገለጸው ኒውካስል ዩናይትዶች የማንቸስተር ሲቲውን ካልቨን ፊሊፕስ እንደሚያስፈርሙ እርግጠኛ ሆነዋል ኒውካስል ዩናይትዶች የማል ክፍላቸውን ማጠናከር ይፈልጋሉ ከሳንድሮ ቶናሊ ቅጣት በኋላ ተጫዋቹን መተካት ይፈልጋሉ እና በዚህ መስረት በውሰት ውል የማንቸስተር ሲቲውን ካልቨን ፊሊፕስ ለማስፈረም ሙከራ በማድረግ ላይ ይገኛሉ ተጫዋቹንም በእጃቸው እንደሚያስገቡት እርግጠኛ በመሆን ላይ ይገኛሉ ማንቸስተር ሲቲዎችም ቢሆን ከቶተናም ሆትስፐር ይልቅ ለኒውካስል ዩናይትድ ተጫዋቹን የመስጠት ፍላጎት እንዳላቸው እየተገለጸ ይገኛል በዚህ መስረት የተጫዋቹ ዝውውር በቅርቡም ሊጠናቀቅ እንደሚችል ነው የተገለጸው ሲቪያ እና ቶተናም ሆትስፐር በወጣቱ የአያክስ አምስተርዳም ተጫዋች ስታኒስ ላይ እየተፎካከሩ እንደሚገኙ ተገልጿል ተጫዋቹ በአሁኑ ሰዓት ለአያክስ እየተጫወተ የሚገኝ ወጣት ተጫዋች ነው ሁለቱ ክለቦችም ተጫዋቹን ለማስፈረም በቀጣዩ የጥር የዙር መስኮት ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው የተጫዋቹ ኮንትራት እየተጠናቀቀ ይገኛል በጥር ዝውር መስኮት ተጫዋቹን የማያስፈርሙት ከሆነ ግን በክረምቱ አያክስን በነፃ ይለቃል ተብሎ ይጠበቃል ከዛ አስቀድሞ ግን ሁለቱ ክለቦች ተጫዋቹን ማስፈረም ነው እየተሯሯጡ የሚገኙት ስታኒስ ኡዱምቦ ሙዛምቦ ገና 18 አመት ሆነው ተጫዋቹ ኮንትራቱ እየተጠናቀቀ ይገኛል ሁለቱ ክለቦችም በጥሬ ዝውር መስኮት ይህንን ተጫዋች ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው አረቢ ላይብዚቾች ኤልይፍ ኤልማስን በትናንትና ሁለት ከናፖሊ በ25 ሚሊዮን ዩሮ ማስፈረማቸውን ይፋ አድርገዋል ተጫዋቹም በትናንትና ሁለት በይፋ አረቢ ላይብዚሽን መቀላቀሉ ተረጋግጧል ተጫዋቹ በናፖሊ ብዙም የመሰለ ፍድል እየተሰጠው አይደለም በዚህ መሰለት ክረሙን ይለቃል ተብሎ ሲጠበቅ ነበር በመጨረሻም አረቢ ላይብዚሾች ተጫዋቹን ለማስፈረም ከፍተኛ የሆነ ጥረት አድርጎ በመጨረሻም ተሳግቷላቸዋል 25 ሚሊዮን ዩሮም ለተጫዋቹ ዝውር መክፈላቸው ነው በትናንትና ዕለት የተረጋገጠው ኤልይፍ ኤልማስ ከጥር ወርቧል በኋላ ለአርቢ የሚጫወት ይሆናል ግሊሴን ብሌመር ከጁቬንቱስ ጋር የሚያቆየውን አዲስ ኮንትራት ተፈራርሟል በዚህ መሰረት እስከ 2028 በተጨማሪ ከጁቬንቱስ ጋር የሚቆይ ነው የሚሆነው ተጫዋቹን በርካታ ክለቦች ይፈልጉት ነበረ ነገር ግን ጁቬንቱሶች በክለባቸው ማቆየት ፈልገዋል ና በመጨረሻም ተሳክቶላቸው ለረጅም ጊዜ በክለቡ የሚያቆየውን ኮንትራት ተፈራርሟል አድማጮች ከዝውውር ጋር በተያዘ ይህና ያል አሁን ደግሞ በትናንትና ሁለት የተደረጉትን ጨዋታዎች እንመለከታለን በእንግሊዝ ፕሪምየር ሊግ በትናንትና ሁለት ሶስት ጨዋታዎች ተደርገው ነበረ አስገራሚ ጨዋታዎች ናቸው በትናንትና ሁለት የተደረገው በተለይ የብሬንትፎርድ ና የወልቨርሃምፕተን ወንደርስ ጨዋታ የሚያስገርም ጨዋታ ነበርና የተቆጠሩት ጎሎች በአጠቃላይ በአስገራሚ ደቂቃዎች የተቆጠሩ ናቸው በ13ኛው ደቂቃ ላይ ወልቨርሃምፕተን ወንደርሶች በማሪዮ ሌሚኒ አማካኝነት መሪ መሆን ችለው ነበር ከዛ በኋላ በ14ኛው ደቂቃ ላይ ደግሞ በሁዋን ሂቻን ሁለተኛ ጎል አስቆጠሩ ከሁለት ደቂቃ በ በኋላ ደግሞ በዮሃን ዊሳ ማካኝነት ብሬንትፎርዶች አንድ ጎል ማስቆጠር ችሎ ነበር ለረፍት ደግ ከመውጣታቸው በፊት በ28ኛው ደቂቃ ላይ ዋን ሂቻን ሶስተኛ ጎል አስቆጥሮ ሶስት ለአንድ የመሩ ወልቨርሃምፕትን ወንደርሶች ከሜዳቸው ውጭ ማለት ነው ለረፍት መውጣት ችሏል ከረፍት መልስ በ79ኛው ደቂቃ ላይ ጄን ሪክነር ብሪጋርድ አራተኛውን ጎል አስቆጥሮ ብሬንትፎርዶች በሜዳቸው በወልቨርሃምፕትን ወንደርስ አራት ለአንድ በሆነ ውጤት ተሸንፏል በተመሳሳይ ሰዓት የቸልሲና የክሪስቲያል ፓላስ ጨዋታ ተደርጎ ነበረ ቸልሲዎች በትላንትና ሁለት በእድሜ ትንሹን ቡድናቸውን ነው ይዘው ወደ ሜዳ እየገቡት አማካዩ የትናንትናው የቸልሲ ተጫዋቾች እድሜ በትላንትና ሁለት የተሰለፉት ማለት ነው 23 ዓመት ከ21 ቀን ነው ይህ ወጣት ቡድንም በትላንትና ሁለት ሙሉ ሶስት ነጥቡን ይዞ መውጣት ችሏል ቸልሲዎች ታዲያ በቸልሲና ክሪስቲያል ፓላስ ጨዋታ አስገራሚ አጀማመር ማድረግ የቻሉት ክሪስቲያል ፓላሶች ናቸው ክሪስቲያል ፓላሶች በኮንፊደንስ ወደፊት እያመሩ የመጀመሪያዎቹን ደቂቃ አካባቢ ለመጫወት ሙከራ አድርገዋል ነገር ግን ጎል ማስቆጠር አልቻሉም 3 ኛው ደቂቃ ላይ ማይካሎ ሙድሪክ ከማሎ ጉስቶ የተላለፈለትን ኳስ በማስቆጠር ቸልሲዎች መምራት ችለዋል ለረፍት ከመውጣታቸው በፊት ማይክል ኦሊሴ የአቻነት ጎል አስቆጥሯል ከዛ በኋላ ታዲያ በመጨረሻ ደቂቃ አካባቢ ከረፍት መልስ በ89ኛው ደቂቃ አካባቢ ኤብሪቼ ኢዜ በሰራው ጥፋት ምክንያት የተገኘውን ፍጹም ውጣት ምትኑኒ ማድ ዊኬ በማስቆጠር ቸልሲዎች ሙሉ ሶስት ነጥብ ይዘው መውጣት ችለዋል በክሪስቲያል ፓላስ ላይም ያላቸውን ሪከርድ አስጠብቀው መቀጠል ችለዋል በተከታታይ ክሪስቲያል ፓላስን ቸልሲዎች ማለት ነው በተከታታይ ለ ለ ራሁለተኛ ጊዜ ነው ማሸነፍ የቻሉት በዚህም በክሪስቲያል ፓላስ ላይ የበላይነታቸውን አስጠብቀው መውጣት ችሏል ማሎ ጉስቶ የትናንትናው ጨዋታ ኮኮብ ነበር ማለት ይቻላል በአጠቃላይ ጥቂት ጨዋታዎችን ብቻ ነው ለቸልሲ በቋሚ አሳልፍ ውስጥ ገብቶ መጀመር የቻለው አምስት ጨዋታዎችን ብቻ ነው በቋሚ ውስጥ ገብቶ መጀመር የቻለው እና ከዛ ውስጥ ግን በስታንፎርድ ብርጅ ማለት ነው ሶስት ኳስ አሲስት በማድረግ የቸልሲ ከፍተኛ አሲስት አድራጊ ተጫዋች ሆኗል እንደ አጠቃላይ ቸልሲዎች በትናንትና ሁለት ሁለት ለአንድ በሆነ ውጤት ማሸነፍ ችለዋል ሌላው አምስት ሰዓት ከ15 ላይ የተደረገው የኤቨርተን እና የማንቸስተር ሲቲ ጨዋታ ነው ማንቸስተር ሲቲ ጨዋታውን በጥሩ ሁኔታ ቢጀምሩ ማስቀደመው ጎል ማስቆጠር እየቻሉት ኤቨርተኖች ናቸው የቀድሞ ተጫዋቻቸው ጃክ ሃሪሰን ነው በ29ኛው ደቂቃ ላይ ጎሉን ያስቆጠረው ለዚህ ጎል ለመቆጠር የሮድሪ ጥፋት ነበረበት ከዛ በኋላ ከረፍት መልስ በ53ኛው ደቂቃ ላይ ፊልፎደን የሲቲዎችን የአቻነት ጎል አስቆጥሯል በ64ኛው ደቂቃ ላይ ኳስ በእጅ መነካቷን ተከትሎ ሁሊየን አልቫሬዝ የተገኘውን ፍጹም ቅጣት ምት በማስቆጠር ማንቸስተር ሲቲዎች መምራት ችለዋል በ86ኛው ደቂቃ ላይ ደግሞ ድላቸውን ያረጋገጡበትን ጎል በርናርዶ ሲልቫ አስቆጥሯል በዚህም ማንቸስተር ሲቲዎች ከአለም ሻምፒዮና ዋንጫ በኋላ የመጀመሪያውን የፕሪሚየር ሊግ ድላቸውን በትናንትና ውለት ማስመዝገብ ችለዋል በዚህም የትናንትናው የእንግሊዝ ፕሪሚየር ሊግ መርሃ ግብር ተጠናቋል ማንቸስተር ሲቲዎች ማሸነፋቸውን ተከትሎ ነጥባቸውን ወደ 37 ከፍ አድርገዋል እንዲሁም ደረጃቸውንም ወደ አራተኛ ማሳደግ ችለዋል ዛሬ ቶተናም ጨዋታ አላቸው ያንን ጨዋታ የሚያሸንፉ ከሆነ ሲቲዎች ቀሪ ጨዋታ ቢኖራቸውም ወደ ደረጃ ቸው ወደ አምስተኛ ደረጃ ሊወርዱ ይችላሉ ቸልሲዎች በትላንትና ሁለት አሸንፈዋል ነጥባቸውም 25 ነው አሁንም እዛው አስረኛ ደረጃ ላይ የሚገኙ ነው የሚሆነው ጨዋታዎች ዛሬ ይቀጥላሉ ሁለት ወሳኝ የሚባሉ እና አጓጉ ጨዋታዎች ናቸው በዛ የሚደረጉት ብራይተን ሆቭ አልቢዮን ቶተናም ሆትስፐርን በሜዳው የሚያስተናግድ ይሆናል ካውሮ ሚቶማ በጉዳት ምክንያት ይህ ጨዋታ እንደሚያመልጠው እየተገለጸ ይገኛል ዳኒዌል ቤክ ያለፉትን ሁለት ጨዋታዎች ተቀይሮ ነበር ወደ ሜዳ የገባው በዚህ ጨዋታ ላይ በቋሚ አስተላለፍ ውስጥ ገብቶ ሊጀምር ይችላል ተብሎ ይጠበቃል ክሪስቲያን ሮሜሮ በጉዳት ምክንያት ከዚህ ጨዋታ ውጭ እንደሆነ ተገልጿል ሪቻርልሰን ባለፈው ባጋጠመው ጉዳት ምክንያት ለዚህ ጨዋታ ጠራጣሪ መሆኑን የተገለጸው ነገር ግን በኋላ ላይ ምርመራ እንደሚደረግለት ነው እየተገለጸ የሚገኘው ደስን ኦዱጌ ወደ ሜዳ ይመለሳል የቬስ ቢሱማ ግን በቅጣት ምክንያት የጫዋታ የሚያመልጠው ይሆናል ሁለቱ ክለቦች የሚያደርጉት ጨዋታ የሚጠበቅ ነው የሚሆነው ሌላው አርሰናሎች ከዌስት ሃም ጋር የሚያደርጉት ጨዋታ ነው የለንደን ደርቢ ጨዋታ ዛሬ የሚጠበቅ ይሆናል ምሽት 5 ሰዓት ከ15 ላይ ነው የሚደረገው ካይ ሃቨርስ በቅጣት ምክንያት የጨዋታ ያመልጠዋል ታካሂሮ ቶሚያሱ ፋቢዮ ቬራ ቶማስ እና ዩሪየን ቲምበር አሁንም በጉዳት ምክንያት ከሜዳ ርቀው የሚገኙ ተጫዋቾች ናቸው ናይፍ ሃይጉየርደን ሁኔታ ዊስተ ዩናይትዶች እንደሚመለከቱት ነው የተገለጸው ተጫዋቹ የመሰለፍ እድል የሚያገኝ ከሆነ በኋላ እድል ሊሰጠው ይችላል ከዛ በተረፈ ግን ሚካኤል አንቶኒዮ በዚህ ጨዋታ ላይ ላይሳለፍ እንደሚችል ነው የተገለጸው አርሳሎች ካለፉት 13 የዌስትሃም ዩናይትድ ጨዋታ በሚላቸው ካደረጉት ጨዋታ ማለት ነው 12ቱን ማሸነፍ ችለዋል ለመጨረሻ ጊዜ የተሸነፉት በ20152016 ነበረ ከዛ በተረፈ ግን ከ13ቱ 12ቱን ጨዋታ ነው ማሸነፍ የቻሉት እንዳጠቃላይ ዌስትሃም ዩናይትዶች ከአርሰናል ጋር በነበረው ጨዋታ አምስት ጨዋታዎችን ተሸንፈዋል እና በርካታ ጨዋታም ላይ የተሸነፉት በተመሳሳይ መልኩ ከሊቨርፑል ጋርም በነበረው ጨዋታ በሊቨርፑልም 35 ጊዜ ተሸንፈዋል ዌስት ዩናይትድ በሁለቱ ክለቦች ነው በርካታ ጨዋታዎችን እየተሸንፈው ሁለቱ ክለቦች የሚያድርጉት ጨዋታ የሚጠበቅ ነው የሚሆነው አርሳል ከወስተሃም ዩናይትድ የሚያድርጉን ጨዋታ አስቲ ማን የሚያሸንፍ ይመስላችኋል ግምታችሁን በሐሳብ መስጫ ሳጥን ውስጥ አኑሩልኝ እንግዲህ አድማጮች ለዛሬ አዘጋጀውላችሁ ነጫጭ የስፖርት መረጃዎች በዚሁ አጥናቄ ያለው በቀጣይ በሌላ ፕሮግራም እስክንገናኝ ደህና አቆዩኝ።